ሰላም ጤና ይስጥልን። ዛሬ የምንማረው ፊደል ሀመሮሀ ነው። ሀ ሶስት አይነት ሀ አለ። የመጀመሪያዋ ሀ ይችኛዋ ሀ ስትሆን አሁን የሁለተኛዋን ሀ ይችኛዋን ሀ ነው አሁን ዛሬ የምንማረው። የመጀመሪያዋ ሀ ሀሌቶ ሀ ሀመሮሀ ዛሬ የማስተምራችሁ ሀመሮሀን ነው። እንከታተል። አሁን በተለያየ ቦታ ላይ አስቀምጬላችኋለሁ። እናንተ ቅደም ተከተላቸውን ከኔ ጋር እናስቀምጥ። አሁን ሀ የመጀመሪያዋ ሀ የት ነው የምትገኘው? እዚህ ጋር ነው የምትገኘው ሀ። ሁለተኛዋ ሁ ሁ። ሶስተኛዋ ፊደል ሂ እዚህ ጋ። አራተኛዋ ሀ እዚህ ጋ። አምስተኛዋ ሄ እዚህ ጋ። ስድስተኛዋ ህ እዚህ ጋ። ሰባተኛዋ ሆ። አሁን የተለያየ ቦታ ላይ አድርጌ ቅደም ተከተለው እና አሳይኋችሁ። እናንተ በቤታችሁ እንደዚህ አድርጋችሁ ተለማመዱ። እንደዚህ ያደረኩበት ምክንያት እናንተ ቅደም ተከተሉን እንድታውቁት ይጠቅማችኋል ወይም ይረዳችኋል ብዬ በማሰብ ነው። የመጀመሪያዋ ሀ ሁ ሂ ሃ ሄ ህ ሆ። እነዚህ አሁን እዚህ በቁጥርና ቅደም ተከተል ባልሆነ አስቀምጬ ቅደም ተከተሉ እንድታቀምቁ አድርጋችኋለሁ። አሁን አስተካክላችሁ ስትጽፉት በዚህ መልኩ ይመጣል። በተለያየ አሰራር እንዳቀርብላችሁ የምትፈልጉ ከሆነ ወይንም ከፈለጋችሁ በኮመንት ላይ ጻፉልኝ። ሰላም ለእናንተ ይሁን።